ሰላም እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ በፀጉር ቪዲዮ ተመልሻለሁ ከረጅም ጊዜ በኋላ። ዛሬ አንድ ነገር አሳያችኋለሁ። ከዛ በፊት ግን ፀጉሬ ምን እንደሚመስል የት እንደደረሰ አሳያችኋለሁ። በሌላ ቪዲዮ ምናልባት ምን እያደረግኩ እንደሆነ በደንብ አስረዳችኋለሁ። ዛሬ ግን ፀጉራችሁን በተከታታይ እሳት ለምትሰሩ ሰዎች፣ ብሎ ድራይ ለምታደርጉ ሰዎች፣ ሙቀት ለሚያገኙ ሰዎች ሳትጨነቁ ፀጉራችሁን እየተንከባከባችሁ ሳይጎዳ ፀጉራችሁ ግን ሙቀት መጠቀማችሁን እንዴት መቀጠል እንደምትችሉ አሳያችኋል። ከዚህ ቀደም አንድ ጊዜ አሳይቻችኋል ቪዲዮ። አሁን ግን በተሻለ መልኩ በተለይ ለመታጠብ እንዲቀል ምናምን በሆነ መልኩ ነው ማሳያችሁ። አብራችሁን ቆዩ። አዲስ ከሆናችሁ ለቻናሌ ሰብስክራይብ ማድረጋችሁን የደወል ምልክት መጫናችሁን እንዳትረሱ። ነባሮቹ ደግሞ ላይክ አድርጉ፣ ሼር አድርጉ። ብቻውን የበላ ብቻውን ይሞታል አይደል ነገሩ። መጀመሪያ ፀጉሬን ላሳያችሁ ምን እንደሚመስል። አሁን የት ጋር እንዳለ የት እንደደረሰ ላሳያችሁ። ይሄ የተበጠረ ፀጉር ነው፣ የታጠበ የተበጠረ ፀጉር ነው። ኢቭን ሊቪንግ ኮንዲሽነር ራሱ የለውም። ዋና ቦታ ነበርኩኝ፣ እዛ ሻምፖ ብቻ አድርጌ ታጥቤው ከዛ ይሄንን መስሏል። ከተበጠረ በኋላ ነው ግን ድርቁ ሲበጠር ይሄንን መስሏል። ሳምንት የቆየ ፀጉር ነው እንግዲህ ኦልሞስት፣ አሁን አምስት ቀኑ ምናምን ነው ከታጠብኩት። ለማንኛውም አሁን ያለበት ሁኔታ ፀጉሬ ይሄንን ይመስላል። ደህና ነው። ከውስጥ የወጡ ብዙ ፀጉሬ ስለነበሩኝ በእርግጥ ችፍችፍ ያለ የተሰባበረ ውስጡ አለው፣ ግን ስቲል ደህና ነው። መሀል ላይ የሆነ ሰዓት ላይ ፀጉሬ በጣም ተበላሽቶ ነበረ። ለማንኛውም በሰፐሬት ቪዲዮ አወራችኋለሁ። አሁን ፀጉሬ ያለበት ሁኔታ ይሄንን ይመስላል። ማስኩን እንዴት እንዳዘጋጀሁት ላውራችሁ። ዛሬ የምጠቀመው የፀጉር ማስክ እንዳልኳችሁ ፀጉራችንን ሙቀት ከመሰራታችን በፊት ፀጉራችንን በእሳት በስትራ ወይም ብሎው ድራይ ከማድረጋችን በፊት መጠቀም ያለብን ነው። ወይም ደግሞ ካደረግን በኋላ ቢያንስ በወር ውስጥ አንድ ጊዜ መጠቀም ያለብን በጣም ወሳኝ ማስክ ነው። ይህንን ማስክ እኔ ለረዥም ጊዜ ተጠቀመው ነበረ። ኦልሞስት ፀጉር ቤት ሄድ ከጀመርኩበት ጊዜ ጀምሮ ያ በተለይ ፀጉሬ በጣም በሙቀት የመጉዳት ባህሪ ባሳየባቸው ጊዜያቶች በተከታታይ ይጠቀመው ነበር እና ይመለሳል። ችግሩ ምንድን ነው? እኔ የተወሰነ ጊዜ ይጠቀማለሁ፣ ከዛ አቆመዋለሁ። የተወሰነ ጊዜ ይጠቀመዋል፣ አቆመዋለሁ እና በመሀል ፀጉሬ ይጎዳል። ግን ይህን በማድረግበት ጊዜ በጣም ፀጉሬ በፍጥነት ነው የሚመለሰው። ከሙቀት ጉዳት ይከላከልልኛል፣ ጠንካራ ያደርግልኛል። ፕሮቲን ትሪትመንት ነው፣ ቂቤ ብዙዎቻችን የምንጠቀመው ቂቤ ነው በነገራችን ላይ። ሰው እንዴት እንደማዘጋጀው እዩት። ምክንያቱም ከተቀባችሁት በኋላ ለመታጠብም የበለጠ እንዲቀል አድርጌ ነው ያዘጋጀሁት። አሁን በእርግጠኝነት ጊዜያችሁን፣ ጉልበታችሁን፣ ጭንቀታችሁን ያቀልላችኋል። አዘገጃጀቱ ነው። የፀጉር ቂቤ ለማዘጋጀት እንግዲህ እንደዚህ ዊፕድ ክሬም ወይም ሄቪ ክሬም፣ ሽላግራም፣ ሽላግዛኔ የሚባለውን ለኬክ የምንጠቀሙበትን ክሬም መምታት ነው። በደንብ ስንመታው፣ ከልክ በላይ ስንመታው እንደዚህ ይቆራረጥና ቂቤ ይወጣዋል። አለበለዚያ ደግሞ ሱፐር ማርኬት ውስጥ የሚሸጠው የገበታ ቂቤ አለ። አንሰልትድ ወይም ደግሞ ጨው የሌለው የገበታ ቂቤ ተዘጋጅቶ የሚሸጥ አለ። እሱን ገዝተን ያለ ምንም ፕሮሰስ መጠቀም እንችላለን። ምንም ችግር የለውም። እሱም እንደዚህ ፍሬሽ ተዘጋጅቶ የወጣ ቂቤ ነው። ማርጋሪን ምናምን አይደለም። የገበታ ቂቤ ተብሎ የሚዘጋጅ ከቅቤና ዘይት ተቀላቅሎ የሚዘጋጅም አለ። እሱንም አይደለም፣ የላም ወተት ማለት ነው። ከላም ወተት የሚዘጋጅ ንጹህ ከላም ወተት የተዘጋጀ ቅቤ ለገበታ ተብሎ የሚዘጋጀው እሱ መጠቀም ትችላላችሁ። ካልሆነ ደግሞ እንደዚህ መታችሁት፣ ከዛ በኋላ በውሃ ንጹህ ውሃ አለቅልቃችሁ መታ መታ ማድረግ ነው፣ ውስጡ ያለው እርጥበቱ እንዲወጣ። ይህንን እና ቴስት አድረግ ስላየሆነ እንዲማድረገው ደስ ይለኛል። ለጸጉር ቅቤ ኤኒዌይስ፣ የጸጉር ቅቤው ይሄንን ይመስላል። አንድ እንቁላል ያስፈልገናል። እና ማንኛውም የፀጉር ኮንዲሽነር ወይም ማስክ እኔ የምጠቀመው ከፍሩት ጋር የባናና ሄር ፉድ ነው። ግድ አይደለም፣ ማንኛውም የፀጉር ኮንዲሽነር መጠቀም ትችላላችሁ። ይህን ያክል በቂ ነው፣ አንድ ጭልፋ ያክል ማለት ነው። ይህንን እንግዲህ በደንብ ቀላቅለዋለሁ። ከዚህ ቀደም የፀጉር ቂቤ እንዴት በእንቁላል እንዴት እንደማዘጋጅ አሳይቻችሁ ነበር። አይቀላቀልም ብላችሁ ያላችሁ ልጆች አላችሁ። አሁን ግን በዚህ ግን በደንብ ነው የምትቀልም ይቀላቀለ። ይህን የመሰለ ምርጥ ውህድ ወጥቶታል። ይህን እንግዲህ ቀባዋለሁ። ጥሩ
አሁን ይሄንን ይመስላል እንግዲህ የተዘጋጀው የፀጉር ማስክ ቂቤ ቂቤ ሶ ስቀብጥኩ አንደኛ ነኝ አንደኛ ሶ ይሄንን ይመስላል ሽታው በጣም ነው ደስ የሚለው አታምኑም ቂቤ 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 ነው ብላችሁ ሁሉ አታምኑም ስለዚህ ይሄንን አሁን ጭልፋው ወደ ጎን ላርግና እያነሳው እንግዲህ ፀጉሬ ላይ አፕላይ አድርጓለሁ እቀባዋለሁ ማለት ነው ጀመረ ፀጉሬ ካፈል እንግዲህ እንደዚህ ያደረኩ እንግዲህ ተዘጋጀው ማስክ መቀባት ጀመረ ዛቅ እያደረኩ እንደዚህ እንግዲህ ቂቤ ስንቀባ ፀጉራችን ላይ ነው መቀባት ያለብን እኔ ብዙ ማዘጋጀው ፀጉሬ ብዙ ነው ብዛት አለው ስለዚህ እንዲያንሰኝ አልፈልግም ችግር የለውም አነስ አድርገን ግን በደንብ ማዳረስ ከቻልን ዋናው ነገር ግን ፀጉራችን ላይ ማረፍ አለበት ፀጉራችን ላይ ነው ስራው የሚሰራው የራስ ቅላችን ላይ ራሱ እየቀለጠ ይወርዳል ሰው እንዲያደረኩ እንግዲህ ሙሉን ተቀብቼ ስጨርስ እንገናኛለን ወላ ተቀብቻለሁ በላስቲክ ፍን አድርግና እንደዚህ ስለዚህ ሻሽን ጥፍንግ አድርግበትና ፀሐይ ሞቃለው ከፈለኩ ከፈለኩ ሻይ ወይ ቡና አጠጣለው አለበዛ ቤት አጸዳለው እንደተለመደው ቤት ላጸዳለው አስተካክል ነው ማጽዳትም ቤቱ መስተካከል አለበት እሱን አስተካክላለው ስጨርስ እንግዲህ ከ30 ደቂቃ በኋላ ምናምን እታጠባለሁ ከታጠብኩ በኋላ እንገናኛለን ባይ አሁን እንደምታዩት ታጥቤ መጥቻለሁ ይሄው ፀጉሬ ደርቋል ብላችሁ ልብሴን እስከምለብስ እስከምን አስይዤው ነበር ትንሽ ጠፈፍ ነገር ብሏል ሙልት ብሏል ፀጉሬ በነገራችን ላይ ባዶ ሆኖ ነበር ሰው አሁን ይሄ በንብ አልተበጠረም ብለዋል አልተደረገም ምንም ነገር በማበጠሪያ ብቻ ነው ያበጠርኩት ማለት አልተበጠረም ስላችሁ አልደረቀም ስትሬት ምንድነው ስትሬች አልሆነም ግን አበጠረዋለሁ ሰው ምንድጋሚ ማበጠር አያስፈልገኝም በደንብ ስላበጠርኩት አሁን ማደርገው አስይዤ ነው ሙቶ ዛሬ እንትን አለልም አላለሰልሰው ከደረቀ በኋላ ነው ማለሰልሰው ውሃው ውስጥ ድጋሚ ስለምገባ ዋና ቦታ ስለሚሄድ ዛሬ አላለሰልሰው ካለሰለስኩት በኋላ ደግሞ አሳያችኋለሁ ምን እንደሚመስል ማለት ነው ዛሬ እንደዚህ ነው በቃ ማስያዝ የፈለኩት ጫፉ ደግሞ እንትን እንዳይ እስከሚደርቅ ችፍርግ እንዳይ እንደዚህ ጥቅልል አድርጊ እንደዚህ ወጥፈዋለሁ ማለት ነው ወይም ሹሩባ ነገር ሰራዋለሁ ጫፉ እንደሱ ካደረኩት በኋላ ሲደርቅ ከፈትቼ ሳበጥረው ጫፉ ይልልኛል ማለት ነው አይተሳሰርብኝም ወይም ችፍችፍ አይልብኝም ማለት ነው ሶ ይሄንን ይመስል ነበር የዛሬ ቆይታችን እንደወደዳችሁ ተስፋ አድርጋለሁ ይሄን ቪዲዮ ከወደዳችሁ ላይክ ማድረጋችሁን ሼር ማድረጋችሁ ለሌሎች እንዳትረሱ አዲስ ከሆናችሁ ለቻናሌ ሰብስክራይብ አድርጉና የደወል ምልክቱን ተጫኑ አደራ ሞክሩት ይሄንን ማስክ በእርግጠኝነት በጣም ነው የምትወዱት ተጠቀሙ በጣም በፍጥነት ነው የለቀቀው ከላይ ላይ ሶ የሳይዋችሁን ትሪክ መጠቀማችሁ እንዳትረሱ ሞክሩት ባይ ባይ